አይን ከማየት አይጠግብም ጆሮም ከመስማት አይሞላም ቻ አይቀጣም። በተለይ ህፃናት በምን እዳቸው የችግሩ ተካፋዎች ይሆናሉ የሚል ማብቂያም አጥጋቢ መልስም የማይገኝለት አምታች ነገር ውስጥ ያስገባና በእድሜያችን ስንት ሰዎች አይተን በነሱ በደረሰውና እየደረሰ ባለው ተጨንቀና ለምን እሰቃያለሁ? ለምን ሞታለሁ? ምንስ አጥፍቻለሁ? እያለች የምትሞትና ስቃይን ታግላ ኋላ የተሸነፈች አፏን እንኳን በደንብ ያልፈታችን ህፃን የጣር ድምፅ ለመስማት እድሉ ያጋጥማችሁ ምን ትመልሱ ነበር? አሁንም ጻድቅ ስራ አላየንም ትሉ ይሆን? ተፈጥሮ ግን ምስጢር ነች። በጥልቅ መረዳቱና ጥያቄዎችን ሁሉ ለመመለስ መሞከሩ አይደፈርም። እርግጥ ለተፈጥሮና ሰው ሰራሽ እክሎች ተቀዳሚ ምክንያቱ ተፈጥሮን ሊንከባከብ የተሾመው ሰው ኃላፊነቱን በአግባቡ ባለመወጣቱ የተከሰተ ስለመሆኑ ማስረጃዎችን ማቅረብ አያዳግትም። ሌላ አይነቱ መረዳት በልማድ የሚባለውና የሚተገበር የሚሆነው ባልተመጣጠነበት ሁኔታ ሌላ መረዳትም እንዳለ በማመልከት መልስ ልሰጥ የሚሞክር ሰው አለ። ስላዳመጣችሁኝ ከልብ አመሰግናለሁ። የሚቀጥለውን ክፍል ደግሞ በሚቀጥለው ክፍል ስለማቀርብላችሁ ላይክ እና ሼር ሰብስክራይብ እያደረጋችሁ እንድታበረታቱኝ እጠይቃችኋለሁ። ይህ ካነበብኩት ካየሁት ከወቅታዊ ሁኔታዎች ጋር የሚመሳሰሉ ነገሮች እኔንም ያስተማረኝ ውስጥንም የነካ ስለሆነ እናንተም ሰምታችሁ አድምጣችሁ ወደ ተግባር እንድትለውጡት እማጸናችኋለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ። አሚን።